ሰላም ጠና ይስጥልን የተወደዳችሁ የኛ ቲዩብ አድማጭ ተመልካቾች እንደምን ቆይታችኋል? የሰዓቱን አጫጭርና አንኳር መረጃዎችን ይዘንላችሁ ቀርበናል። በዚህ ሰዓት ከምታደምጧቸው መረጃዎች መካከል የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው ስለ ፋኖና ኢመደበኛ ድረጃጀት ተጠይቀው ምላሽ ሰጥተዋል። ይህን መረጃ በዝርዝር የምታደምጡት ይሆናል። በሌላኛው መረጃ አሜሪካ የህወሓት ታጣቂዎች በአማራ ክልል ፈጽመዋል የተባለው ወንጀል በተመለከተ መግለጫ አውጥቷል። ውድ ቤተሰቦች እነዚህንና ሌሎች አጫጭር መረጃዎችን ይዘንላችሁ ቀርበናል። እንደተለመደው ላይክ፣ ኮሜንት እና ሼር በማድረግ እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት ጋበዝን። ቅድሚያ ካደረግነው መረጃ ስንጀምር ገዱ አንዳርጋቸው ስለ ፋኖና ኢመደበኛ ድረጃጀት ምላሽ ሰጡ። የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው በአማራ ክልል ኢመደበኛ ድረጃጀት እየተባለ የተፈጠረውን አጀንዳ ተጠይቀው ይህ አጀንዳ የአማራን ሕዝብ እረፍት ለመንሳት የተደረገ የጠላት ሴራ ነው ሲሉ ገልጸዋል። ፋኖ መንግስት የክተት ጥሪ ሲያቀርብለት ሕዝቡንና ሀገርን ለመጠበቅ ስንቁንና ትጥቁን በራሱ ሸፍኖ በግንባር የዘመተ የአማራ ሕዝብ የአርበኝነት ታሪክን ያሳየ ነው ብሏል። ነገር ግን መንገድ ዘግተው ሰዎችን አግተው ገንዘብ የሚቀበሉ ኃይሎችን እንጂ እንደሚባለው ፋኖን የተመለከተ አይደለም ብለዋል። በመሆኑ ህዝቡን እረፍት የሚነሱ ሰላሙን የሚያደፈርሱ አለመግባባት እንዲፈጠር የሚያደርጉ አጀንዳዎችን በመተው የክልሉን መንግስት በሚሰጠው አመራር መሰረት ፋኖ የሚናውን ስራ ሊሰራ ይገባል ብለዋል። ጥሪውን ተቀብሎ የዘመተውን ፋኖ እውቅናና ክብር መስጠት እንጂ ትጥቅ ፍታ ሊባል አይችልም ብለዋል። አሸባሪው ህወሓት ኢትዮጵያን ማፍረስ ፍላጎቱ ቢሆንም ቁጥር አንድ ጠላቱ አማራ ነው ያሉት አቶ ገዱ አንዳርጋቸው በቡድን ዋነኛ ተጎጂዎች አማራና አፋር ናቸው ብለዋል። የአማራ ልሂቃን የህዝቡን ደህንነት የሚያስጠብቅ የጋራ አጀንዳ አድርጎ መስራት እንደሚገባቸውም ጥሪ አቅርበዋል። በመሆኑም አሸባሪ ህወሓት አሁን ለጦርነት እየተዘጋጀ በመሆኑ ጥቃቱን ለመመከት በአንድነት መቆም እንደሚገባም ገልጸዋል። በሌላኛው አቶ ገዱ ከእስር ስለተፈቱ የአሸባሪው መሪዎች በተመለከተ ተጠይቀው እንደገለጹት ጦርነቱን ለመቋጨት ህዝቡን ከችግር ለማውጣትና ለሀገሪቱ ዘላቂ ሰላም ሲባል የተደረገ ነው ብለዋል። አያይዘው እንደገለጹት ጦርነቱን እንዴት አድርገን በሰላም እንቋጭ የሚለውን ማሰብ ነው የሚሻለው። ደግሞ የሰዎችን ህይወትና ንብረት ላይ ጉዳት እያደረሱ ከመሄድ ችግሩን በሰላም ብቋጭ እመርጣለሁ ሲሉ ተናግረዋል። አሜሪካን የህወሓት ታጣቂዎች በአማራ ክልል ፈጽመዋል የተባለውን ወንጀል አሳስቦኛል አለች። የህወሓት ታጣቂዎች በአማራ ክልል ጾታዊ ጥቃትን ጨምሮ አሰቃቂ ድርጊቶችን መፈጸማቸውን መግለጹ በእጅግ እንዳሳሰበበት አሜሪካን ገልጻለች። የአሜሪካን የውጭ ጉዳይ ሚኒስቴር በትላንትናው ዕለት ባወጣው መግለጫ አምኒስቲ ኢንተርናሽናል ጉዳዩን በተመለከተ በቅርቡ ባወጣው ሪፖርት የህወሓት ታጣቂዎች በ2013 ዓ.ም ነሐሴ ወር መጨረሻና በ2014 ዓ.ም መስከረም መጀመሪያ አካባቢ በአማራ ክልል አሰቃቂ ድርጊቶችን እንደፈጸሙ መግለጹን አስታውሷል። ሁሉም ወገኖች በሰብአዊነት ላይ የሚፈጸሙ ጥቃትና በሲቪሎች ላይ የሚደርሰውን በደል እንዲያቆሙ የሚጠበቅባቸውን ሚና እንዲወጡ የሚኒስትሩ ቃል አቀባይ ኔዲ ፕሬስ ጥሪ አቅርበዋል። ቃል አቀባዩ ግጭቱን ለማስቆምና ለሁሉም ተበዳዮች ፍትህ ለማረጋገጥ ጊዜው አሁን ነው ማለታቸውን ኢቢሲ ዘግቧል። የቀድሞ የብሔራዊ መረጃና ደህንነት ቢሮ 22 ሰራተኞች የስር ፍርድ ቤት የፈቀደውን የዋስትና መብታቸውን በጠቅላይ ፍርድ ቤት ተሻረ። የቀድሞ የብሔራዊ መረጃ ደህንነት ቢሮ ምክትል ዳይሬክተር አቶ ያሬድ ዘሪሁንና የተቋሙ የጸረ ሽብር ጉዳዮች መምሪያ ኃላፊ አቶ ተስፋዬ ውርጌን ጨምሮ 22 ተከሳሾች የዋስትና መብታቸው እንዲከበር ፍርድ ቤቱ ጠይቆ የነበረ ሲሆን ከሳሾቹ አቃቤ ሕግ ዋስትና ሊፈቅድ እንደማይገባና ተደራራቢ ክስ እንዳለባቸው በማመልከት ተከሳሾቹ ወጡ ላይ መለሱ እንደሚችሉና ከህወሓት የሽብር ቡድን ጋር ሊቀላቀሉ ይችላሉ ሲል በመቃወም 9 ነጥቦችን ጠቅሶ መቃወሚያ አስገብቶ ነበር። መዝገቡን የመረመረው ይግባኝ ሰሚ ችሎት በዛሬው ቀጠሮ የስር ፍርድ ቤት ውሳኔን በመሻር በሁለት አብላጫ ድምጽ በአንድ ዳኛ ልዩነት ተከሳሾቹ ከነበራቸው ስልጣን አንጻር በወንጀለኛ መቅጫ ስነ ስርዓት ህግ አንቀጽ 67 መሰረት የአገሪቱን ነባራዊ ሁኔታ በዋስ ቢወጡ ግዴታቸውን አክብሮ ላይቀርቡ ይችላሉ የሚለውን ግምት በመያዝና ተደራራቢ ክስ የቀረበ ባቸውና ቅጣቱን በመስጋት ቢወጡ ተመልሶ ላይመጡ ይችላሉ የሚል ግምት በመያዝ ዋስትናውን መሻሩን ችሎቱ በጽህፈት ቤቱ አብራርተዋል።
አልሸባብ ባለፈው አመት 24 ሚሊዮን ዶላር ለጦር መሳሪያ ማውጣቱን አንድ ሪፖርት አመላከተ። የሶማሊያ ታጣቂ ቡድን አልሸባብ እንደ አውሮፓውያኑ አቆጣጠር በ2021 ለጦር መሳሪያ ገዢ 24 ሚሊዮን የአሜሪካን ዶላር ማውጣቱን መቀመጫውን ሞቃዲሾ ያደረገው የሪሃል ኢንስቲትዩት የምርመራ ቡድን ሪፖርት ያሳያል። ከአልቃይዳ ጋር ግንኙነት ያለው የአልሸባብ አመታዊ ገቢ ወደ 180 ሚሊዮን ዶላር እንደሚደርስም ዘገባው አመላክቷል። አልሸባብ ከታክሲ እስከ ሽብር በሚል ርዕስ የምርመራ ቡድን ባወጣው ዘገባ የተለያዩ ዘዴዎችን በመጠቀም የጦር መሳሪያ ገዢ እንደሚፈጽምም ለማረጋገጥ ተችሏል። ከሀገር ውስጥ በጥቁር ገበያ በቀጥታ በመሳተፍና ከጦር መሳሪያ ነጋዴዎች ጋር በተለይም ከየመን ገዢ በመፈጸም ቡድኑ የጦር መሳሪያ ፍላጎቱን እንደሚያሟላም ለማወቅ ተችሏል። የሪሃል ኢንስቲትዩት በተጨማሪም ባወጣው ሪፖርት አማጽያኑ የሶማሊያን ሰፊ ግዛቶች በመቆጣጠር በህዝቡ ላይ በተወሰነ ደረጃ በማሳመን እና በማስገደድ ገንዘብ እንደሚሰበስብም ይፋ አድርጓል። አልሸባብ የጦር መሳሪያ ገዢና እንቅስቃሴን ለማደናቀፍ በርካታ እርምጃዎችን እንዲወስድ የምርመራ ቡድኑ ምክረ ሀሳብ ያቀረበ ሲሆን ከኤደን ባህር ሰላጠ የሚመጣውን የጦር መሳሪያ እንቅስቃሴ ክልከላ እንዲደረግበትም ጥሪ አቅርበዋል። የተወደዳችሁ የኛ ቲዩብ አርማሽ ተመልካቾች ለሰዓቱ ያዝንላችሁ አጫጭር መረጃዎች እስካሁኑን ይመስላሉ። እስከ ፍጻሜው አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሌላ መረጃ እስክንገናኝ መልካም ቆይታ፣ ቸር ያሰማን።